እንግዲህ ድርሰት ነው የሚመስለው ኑሯችን ዘንድሮ። ስለዚህ ጦርነቱም ራፍ አንዳለው ነገ ምራፍ ሁለት የህዝብ ልብ ይታከማል መንግስት ወደ ቀልቡ ይመለሳል። አቡነ ኤርሚያስ የሚባሉ ከወልዲያ አካባቢ God like life ያላቸው ሰው አየ ወደ ወልዲያ ሰዎች ሁሉ ስጦታ ያያዙ መሄድ አለባቸው። ዓለም የሴቶችን መብት ሳታከብር የሴት ነገስታት የነበሯት ሀገር ነች። ቶፓዚዮን የሚባል ሳይቀር የኢትዮጵያ ማዕድን አለ እኮ ገና ያልወጣ። እኔ አሁን ሳጨው ፎቶአቸውን ራሱ ሳይ ጌታ ኢየሱስን ነው የሚመስሉኝ። ግን አሁን በጣም ደስ ይላል። ሪል የሆነ የእናትና የልጅ ግንኙነት አይታል። የሚመጡት ምቾት ወደምትሰጣቸው ሀገር አይደለም። ምቾታቸውን ጥለው በጦርነት ድግግ ቆዳለች ሀገራቸው። አንዱ ግን ያለ አንዱ እንዳይኖር አድርጎ እግዚአብሔር በስውር ስፌት ነው ይሰፋል። ያው ኖርማሊ ገና ይባላል እንጂ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት። ኢትዮጵያ ያው አባቶችም እንደተናገሩት ወደ ትክክለኛ ስኬቷ ወደ ከፍቷ መመኘት መፍትሄ ነው። ደግሞ እግዚአብሔር ካፌ ቃል ጋር ይሰራል። አቡነ ኤርሚያስ የዘመናችን አቡነ ጴጥሮስ ናቸው። ገልብጣ ብታስበው ውበት ነበር። ኢቭን ሃይማኖት ያለው የሌለው ወይ ደግሞ በአዳም ልኮ ሊባል የሚችልም የኔ ይኖር ይሆናል። ሰው ነው የምፈልገው አሉ። አሁን ይሄ ኃጢአት ይሄ ኃጢአት ይቅር ይባላል እንዴት ማለት ሰው የሚለው እችን ነው እንደማገበው ኦልሬዲ ማለት ነው። የምትሳደቡ ግን በተለይ ፌስቡክ ላይ ገና አንድ ነገር ስጽፍ የምትሳደቡ የዋ ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል ሰብስክራይብ እንዲሁም ላይክ፣ ሼር እና ኮሜንት በማድረግ ቤተሰባችን ይሁኑ። አራስቱ ተጀምሯል እንዴ? ነቃቤ እንጂ ገባንኩ እየጸለይኩ ነበር። ነው እንዴ? ኦኬ። እንዴት ነሽ ታዲያ? እንዴት ነህ? አለሁ ሰላም ነው ወይ? አለን ሚስተር ሀሌታ። ሚስተር ሀሌታ ምን ያሉኝ እንደሆነ ንገር። ከመንፈስ ጋር ማውራት ጀመርሽ። ለምንድን ነው የማይታየው? እታያለሁኝ። እንግዲህ እታያለሁ። የምታይባቸው ፕሮግራሞች አሉ አክቹሊ ሀሌታ ቲቪ ላይ እታያለሁ። ችግር የለም። ልናገር ማንዶንክ ናገር ምን ችግር የለም። እሺ ሮቤል አልናገርም። አይ ሮቤል እንደውም አላወቁም አሁንም ብዬ ነው ማስበው። ሮቢኖስ እሺ ሰላም ነው እንዴት ነሽ? አለሁ ደህና ነህ? እነዚህ ትራሶች በቃ ተመችቶኛል። እንደዚህ ቤት ሆኜ ቁጭ ብዬ ማውራ እየመሰለኝ እኮ አይደል? አዎ እዚህ ያው የልብ ልባችን የምናወራበት መድረክ ስለሆነ በልብ ልብ በልና ኬፋ እንዳይመጣል። እስቲ ወደ ዛሬው ጨዋታችን ንግባና ምናልባት ትንሽ የፖለቲካው አየር በደንብ ሀገራችንን ተቆጣጥሮታልና ሁሉም ነገር ወደ ጦር ግንባር እንደሚባለው አሁን ሁሉም ነገር በቃ ወደ ፖለቲካ የተባለ እስኪመስል ድረስ እንደውም ዛሬ ከሆነ ሰው ጋር እንደዛ ያወራው ነበርና ሁሉም ነገር በቃ ፖለቲካ ሰፈር ላይ ነው ያለው። ሰው ማስተሳሰቡ ምናምን አምሯችን የተቆጣጠረው ነገር እሱ ነውና እስቲ ከሱ ደግሞ ወጣ ብለን ሌሎች ነገሮችን እንጫወት ዛሬ። ከዛ ወጣ ብለን እንጫወት። አው ምንድነው የሆኑ እጮኛ ማቾች ተገናኙና ስለ ሰርጋቸው ሊያወሩ እኮ ነው። ስለ ሰርጋቸው ሚዜዎቹ እንዴት ነው ልብስ የት ነው የምንከራየው ናም ሲሪየስሊ ማለት ነው እያወሩ እያሉ መሐከል ላይ ስለ እንትና ተወራ ማለት ነው የሆነ ፖለቲከኛ። ከዛ ትውት አደረጉትና ነገር አለሞ ስለሱ መወራት ጀመረ። እዛ ልጅቷ የሱ አፍቃሪ ነች፣ ልጁ ደግሞ አይኑን አልየው የሚል ነው። እና ክርክር በቃ ቅልጥ ያለ ማለት ነው። ማን ላይ እንዴት ነው እንደማገበው ኦልሬዲ ማለት ነው። የፖለቲካው ደረጃ የት እንደደረሰ አየ። በፍቅረኞች መሃል እንኳን ጣልቃ ገብቶ እና የሰው ልጅ የልምምዱ ውጤት ነው አይምሮችን ላይ በቀን በቀን የምናየው
የምንሰማው ነገር የምንወያይበት ነገር ከሾርት ሜሞሪ ወደ ሎንግ ሜሞሪ ነው የሚገባው። ትንሽ ትንሽ ያው ሳይኮሎጂ ስለተማረን እንደዛ የሆነ ነው። ከዛ ደግሞ ሪፒቴሽን የለም። በተደጋጋሚ የምትሰማው ነገር ማስታወቂያ፣ አሁን ለምሳሌ የሚታወቅ ድርጅት ራሱ ለምንድን ነው ደጋግሞ የሚያስተዋውቀው ካልከኝ፣ ባይ ዲፎልት ያንን አይምሮህ ይመርጣል። አንተ አይደለህም እኮ እንደውም የሆነ ውክቢያ ውስጥ ሆነህ ለምሳሌ ያህል መጠጦች እንደዚህ የምታነሳው ቢዞርልህ፣ ባይ ዲፎልት ያንን ነው የምታነሳው። በተደጋጋሚ አይምሮህ ላይ ሰርቶብሃል ማለት ነው። የሰው ልጅም የልምምድ ውጤት ነው እና እኛ አሁን በዚህ 3 ዓመት ከግማሽ ወይ 4 ዓመት ጊዜ ውስጥ አይምሯችን በቀን በደንብ አድርጎ ፖለቲካ ጠጥቷል። ልክ ስፖንጅ ተነክሮ ውሃው እንዴት ነው መጨረሻ ላይ ሲደርስ መንጠጣቀቱት እንደዚህ ይፈስ የለ፣ እንደዚህ አይነት ደረጃ ደርሷል። የዚህ ሰዓት ላይ ግን ህይወት መቀጠል ስላለበት የማህበረሰብ አንቂዎች የሆነ የፖለቲካ ሀሳብን አንስተው ይህንን ትክክል ነው ይሄ ትክክል አይደለም ብለው ያወሩ የነበሩ፣ አሁን ግን ለሰው ልጅ አይምሮ ደግሞ የሚጠቅሙ ነገሮችን የስነ ልቦና ባለሙያዎች፣ የሃይማኖት አባቶች ስፔሻሊ እየተነሱ ማውራት አለባቸው ብዬ ነው የማስበው። አሁን ጦርነቱ ያው ምዕራፍ አንድ አልቋል ብለዋል። እንግዲህ ድርሰት ነው የሚመስለው ኑሯችን ዘንድሮ። ስለዚህ ጦርነቱ ምዕራፍ አንድ አለው፣ ነገ ምዕራፍ ሁለት፣ ምዕራፍ ሶስት ስንት ላይ ሆኖ የሚያበቃው ትላለህ አይደል? እና አይ ቲንክ ምዕራፍ ሁለት ላይ ዘ ኢንድ የሚል ጽሁፍ እንዲኖር ጸልያለሁ እኔ በግሌ። ምዕራፍ ስላለው አሁን ትንሽ ጋፕ ሲል ፖስት ዋር ከጦርነት በኋላ ያለው ነገር ነው የምታወራው ማለት ነው። ያኔ ነው ገባ ከባድ ነገሮች የሚኖሩት። ብዙ የተሰበሩ ልቦች አሉ፣ ብዙ ያዘኑ ሰዎች አሉ። መጽናናት አለባቸው፣ ህይወት መቀጠል አለበት። እና እዛ ላይ እንዳለ ሰው ሁሉ አለኝ የሚለውን ነገር ይዞ መውጣት አለበት ብዬ ነው የማስበው። ብዙ ጊዜ የሚነገረው ነገር አሁን ጦርነቱ ያልቃል፣ የሆነ ፖይንት ላይ ያልቃል። ግን ከባዱ የቤት ስራ ያለው ከዚህ ጦርነት በኋላ የተጎዱ ልቦችን መጠገን፣ የተራራቁትን ማቀራረብ። የለም ኮንሲኩዌንስ የሚባል ነገር አለ አይደል? ሁሉ ነገር በፕሪንሲፕል ነው የሚመራው። ስለዚህ ይሄ ኮንሲኩዌንስ የሚባለውን ነገር ደግሞ ማስቀረት አይቻልም። ስለዚህ ሰው ውስጡ ከተሰበረ፣ ተስፋ ከቆረጠ፣ ጥላቻ ውስጡ ካለ ቀጣይ ህይወት መምራት በጣም ከባድ ነው የሚሆነው እና በጣም እሱን ነገር ሶልቭ ማድረግ ቀጣይ ቤት ስራችን ይሆናል ብዬ አስባለሁ። በጣም እምልህ የተለያየ ወደዚህ አይነት ርዕሰ ጉዳይ የገባሁበት ምክንያት ምንድን ነው መሰለህ? ሶሻል ሚዲያ መብዛቱ ለማህበረሰባችን እንደ አንድ ቻሌንጅ ነው ብዬ ነው የማስበው። ጦርነት ላይ የነበረውን ሁኔታ ቀጥታ ላይቭ እየተቀረጸ የሚተላለፍበት ነበር። ድሮ ልጆች ሆነን እኮ ጦርነት ሲካሄድ ትዝ ይለኛል እናቴ ሬዲዮ ለመስማት ስትሞክር ስሯ ቁጭ ብለን ቪኦኤ አልሰማ ሲላት፣ የጀርመን ሬዲዮ አልሰማ ሲላት፣ በቃ ጣቢያው ተፈልጎ ሲገኝ በቃ እኛም ደስ ይለናል አብረን እሷ ደስ ሲላት እና በጣም ከዛ ነበር መረጃ የምታገኘው። እዚህ ሀገር ውስጥ ሚዲያዎች ብዙ ኦፕን ዲ ስለማያወሩ ማለት ነው። አሁን ግን ሁሉም ሰው ሚዲያ አለው እጁ ላይ፣ በፈለገው መንገድ ይዘግባል ማለት ነው ያለውን ነገር። ቋቅ እስኪል ድረስ በጣም ብዙ ዘግናኝ ነገሮች ታያለህ። በጣም የልብ ሀዘን በነገራችን ላይ የሰውን ልጅ የመኖር ተስፋ ነው የሚያጨልመው። የሰው ልጅ ግን እንዴት ነው ከሀዘን ውስጥ የሚወጣው ካልከኝ፣ አሁን አንዳንድ ሰዎች በቃ ይሄ ሬሳውን ጉዳቱን ሰቆቃውን የለም ያንን ደጋግሞ በማየትና ሁሌ ለዛ ሪአክሽን ሀዘን ነው አደለ ቀጥሎ የሚመጣው፣ ያን በማሳየት ሀገር ያዳኑ የሚመስላቸው እና በደንብ እነሱ ብቻ ለሀገር ተቆርቋሪ የሆኑ ችግሩን ቤቱ ጨርሶ አደባባይ ሲወጣ ፈገግተኛ ፊት የሚያሳይ ተስፋን የሚናገር ሰው ልክ እንዳላዘነ የመቆጠር እና ባህላችን ሊሆን ይችላል ሀዘን ለቅሶ። አፍተር ኦል የሁሉ ነገር ባለቤት ማን ነው ካልከኝ፣ የሀዘን ደራሲ ሰይጣን ነው፣ የደስታ ደራሲ ደግሞ እግዚአብሔር ነው። እኔ የትኛውን መንገድ መረጥሽ ካልከኝ፣ ጳውሎስና ሲላስ በእስር ቤት ሆነው ታስረዋል።
እና በጣም ከባድ ስር እንደታሰሩ የሚታወቅ ነው። መብራት የለም በዘመኑ ጨለማውስ ናቸው። ግን ይዘምሩ ነበር። ማይ ጋድ እስረኞች ሁሉ ሲዘምሩ ይሰማቸዋል። ሁሉ ግዜ በጌታ ደስ ይበላችሁ የሚለው ሐሳብ እንግዲህ እግዚአብሔር እኮ ያገባዋል ስለነ ጳውሎስ ስለነ ሲላስ አይደል እንዴ? እዛ እስር ቤት የገቡት እኮ ለጌታ ኢየሱስ ክርስቶስ አስተምሮ ብለው ነው አይደል? ለምን ክርስቶስን ጌታ ነው ብላችሁ ሰበካችሁ ተብሎ ነው የታሰሩት። የኛ ሰው ቢሆን የዚህ ዘመን ሰው ቢሆን ምን ይላል እንዴ? እኛ ላንተ ታግለንልህ አንተ ጥለህን ሜዳ ላይ እንድንታሰር ታረጋለህ እንዴ ነው የሚሉት አይደል? ግን የእግዚአብሔር አሰራር እንዲህ አይደለም። እግዚአብሔር ለምን የሚባል አምላክ አይደለም። መርጠን እንድንኖር ግን ፈቅዶልናል። ሞትና ህይወት በፊታችሁ ነው ይላል። እጃችሁን ወደየትኛው ትዘረጋላችሁ? ሀዘንና ደስታ በሰው ልጅ ህይወት ውስጥ ሁልጊዜ እንዳለ ነው። እና ዝም ብለህ አተኩረህ ካየኸው ሙሉ ቀን እየየ የሚያስብል የራስህም ህይወት በአካባቢህም የምታየው ነገር ሊሆን ይችላል። ግን ህይወት መቀጠል ካለበት ደስታ፣ ሰላም፣ ፍቅር ያለበትን ሀሳብ፣ ይቅርታ ያለበትን ሀሳብ እያሰብክ ደጋግም አእምሮህን ታክመዋለህ ማለት ነው። ያን አእምሮ ከቂም በቀል ነፃ ይወጣል። እንደ ጳውሎስና ሲላስ ሁኔታውን ረስተ መዘመር ስትጀምር ሰውነት ለካ አንተ ፊት እንዳሳየኸው ነው። በቃ ይታገሳል ማለት ነው። አእምሮህን ባይ ዲፎልት ደስታ ሙድ ላይ ታደርገዋለህ ማለት ነው። ሶ መደሰት ማለት ለእኔ አሁን ይሄ ነው የሚገባኝ፣ ሰዎች ከእንደዚህ አይነት ነገር መውጣት ያለባቸው እና በጦርነት መካከል ያየኋቸው የሚገርሙ ነገሮች ኢትዮጵያ ከዚህ በፊት የነበረች ሀገር፣ ማንም ሳይፈጠር ትልቅ ሀገር የነበረች ትልቅ ስርዓት የነበራት ዓለም የሴቶችን መብት ሳታከብር የሴት ነገስታት የነበሯት ሀገር ነች። አየሯ ትላለህ፣ ተፈጥሯ፣ የተፈጥሮ ሀብቷ፣ ምድር ላይ የሚታየው አለ፣ ከምድር ውስጥ ደግሞ ያልታየው አለ። ቶፓዚዮን የሚባል ሳይቀር የኢትዮጵያ ማዕድን አለ እኮ ገና ያልወጣ መጽሐፍ ቅዱስ ላይ የሚነግርም ማለት ነው። በጣም ህዝቧ ራሱ ሀብት ነው። ይሄ ለምሳሌ ብሔሮች፣ ብሔረሰቦችና ህዝቦች ተብሎ የሰይጣን አጀንዳ ለህዝቡ ተቀርጾ ተሰጥቶት እንድንባላ ያደረገ ገልብጠ ብታስበው ውበት ነበር። ለማንም አልተባለም። ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን ሊተው አይችልም ነው አይደል የሚለው። እንደዛ ዥጉርጉር መሆናችን እንዴት እንደሚያምር በየአይነቱ ምግብ ስትበላ ትሪው በተለያየ አይነት ከለር ተሞልቶ ስታይ ደስ አይልም? የመብላ ፍላጎትህ አይመጣም? እንደ ህዝብም የተለያየ ስንሆን በጣም እኮ የሚገርም ውበት ነው ያለው። ገባ? አንዱ ግን ያለ አንዱ እንዳይኖር አድርጎ እግዚአብሔር በስውር ስፌት ነው የሰፋን እንጂ እነሱማ አይን ለብቻው ሰው ልሁን ይበል፣ አፍንጫ ለብቻው ሰው ሆኜ ልቁም ይበል፣ እግር ለብቻው ሰው ልሁን ይበል፣ ተገነጣጠሉ፣ አንድ አካል ላይ ምን ታረጋላችሁ እናንተ የተለያያችሁ ነገሮች የሚል ፖለቲካ ነበረ ተደግሶ የተሰጠን። ያ ግን አልሆነም። እግዚአብሔር ደግ ስለሆነ ኢትዮጵያ ማን እንደሆነች ምን እንደሆነች መሰረቷን ጠንቅቀው የሚያውቁ ስላሉ ተርፋለች። እንደዚህ ግር ብሎ ከመጣው በርካታ ሀሳቤ መሀል አንድ ሲንግል ምሳሌ አውጥቼ ሳሳየ አቡነ ኤርሚያስ የሚባሉ ከወልዲያ አካባቢ ጋድ ላይክ ላይፍ ያላቸው ሰው አየን። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔን ምሰሉ ያለው እኔ አሁን እሳቸው ፎቶቸውን ራሱ ሳይ ጌታ ኢየሱስን ነው የሚመስሉኝ። ጌታ ኢየሱስ መልክ ምናምን አይደለም እኮ እኔን ምሰሉ ብሏል፣ ፈቅዶልናል። ባይዘዌ ደግሞ የሃይማኖት አክራሪዎች እንዳትናደዱ፣ ፈቅዶልናል፣ እኔን ምሰሉ ብሏል ጌታ። ስለዚህ እኚህ ሰውዬ ውስጥ ኢየሱስን ካየሁት ኢየሱስን መሰሉኝ ማለት ነው። አይናቸው ውስጥ ያለው ትህትና፣ መሰጠታቸው፣ ማንነታቸውን ስታይ የሚገርሙ ናቸው። አንተ ወልዲያ ያፈራቻቸው በቃ አላቅም እዛ ነበሩ እንግዲህ መጨረሻ ላይ በፊት ጌት እንደመጡ አላቅም። በጦርነቱ መሀል ሃይማኖትን አይደለም ያስቀደሙት፣ የሰው ልጅ ተቸግሯል። ስለዚህ ለሰው ልጅ መድረስ አለብን
ሃይማኖት እንዳታዩ ብለው እስላም ክርስቲያኑ ወሎ እኮ በጣም ደስ የምትል በዚህ መንገድ ነው አንድ ላይ ቆመ ኢቭን ሃይማኖት ያለው የሌለው ወይ ደግሞ በአዳም ልኮ ሊባል የሚችል ምን ይኖር ይሆናል ሰው ነው የምፈልገው አሉ። ከዛ አንድ ሙስሊም ያስቀመጠውን 6 ሚሊዮን ብር አምጥቶ ሰጣቸው ለቄሱ አስዋል እዛሳቸው ለቸገረው ሰው ሁሉ ማከፋፈል ጀመሩ እንዴት የሚገርም ነገር ነው ስርዓት ማስያዝ መንግስቱ ነው ማለት እኮ ነው እና እንደ አቡነ ጴጥሮስ ሄደው ጣሊያን የነበረ ጊዜ አቡነ ጴጥሮስ እንዴት ይገዳደሩት እንደነበር ጣሊያን ታቃለ ህዝቡ እንዲገዛለን ተናገር ሲሏቸው እንኳንስ ህዝቡ መሬቷ ለጣሊያን እንዳትገዛ ገዝቻለሁኝ ብለው አለፉ ይሁን ተሰራላቸው ይሄው የዘመናችን እንግዲህ የአድዋ አይነት ላይፍ አይደል ያለን የአድዋ አይነት ሰው እንዲህ ሰውዬ የዘመናችን አቡነ ኤርሚያስ የዘመናችን አቡነ ጴጥሮስ ናቸው ኦኬ የሚገርሙ አባት ጠላት ፊት ቆመው ራሱ ምን አደረግናችሁ ልጆች አማራ ይሄን ያል ጠላታችሁ ነው ብሎ ይነገራችሁ ማን ነው አማራ ምንድነው የተለየ ነገር ያደረገው እያሉ እየተከራከሩ ይብን ያለዝቧቸው ነበርና ምንም ቢሆን ከውያኔ ሳይድ የመጡ ልጆችም እኮ ይሄኔ ቢፈተሹ ሃይማኖታቸው የሆነ ሰዓት ላይ ኦርቶዶክስ ነበሩ ወይ የሆነ ሰዓት ላይ ክርስቲያን ወይ የሆነ ሰዓት ላይ ሙስሊም ግን ሰው ነበሩ ገባ አይደለ ይሄ ልህ ያዘው ደም ሊያፈስ ይመጣ ሊገል ሊያጠፋ ሊያርድ ሬፕ ሊያደርግ የመጣ ጠላት የሚባል ሰውዬ ነው አይደል ያየው ከሱ ሰውዬ ውስጥ ግን ማለት ነው እንደዚህ ትንሽ አባራውን ገለጥ ገለጥ ስታደርገው ገለጥ ገለጥ ስታደርገው ቆፈር ቆፈር አድርገ ስታወጣ ከውስጡ ሰው የሚባል ምስኪን ሰው አለ እና እኛ ሰውዬ ዳይሬክት ኮሙኒኬት የሚያደርጉት ውስጡ ካለው ሰው ከሚባለው ማንነቱ ጋር ነው ማለት ነው የዛ ሰዓት ላይ ረህራህ ያሳያቸው ነበር ያን ያህል ሌሎች ከተሞች ላይ የመጣ ዳሜጅ አልመጣም the cause of him እና አንድ ሙስሊም ሲመሰክርላቸው እንባያነቀው እንዳይርበን አደረጉ ያለው በጣም ነው የገረመኝ ሰው ደሞዝ እየሄደ እንደሚወስድ ከሳቸው ጋር እየተረዳ ምግብ ሲያልቅ ገጠሮች ውስጥ ድረስ ገብተው ጥራጥሬ ፈልገው እንደሚያመጡ በጣም ነው የሚገርሙት ማለት የሃይማኖት አባቶች ጋራ ፈልገን ያጣነው ኳሊቲ ነው እሳቸው ጋር ይታየው አንዳንዴ ችግር ገባ ፈልፍሎ የሚያወጣቸው ሰዎች አሉ። ግን እንደዚህ አይነት ሰዎች ለአንድ ሰሞን ሆይ ሆይታ ተብሎ ተጨብጭቦ ተጨፍሮ ማቆም አይደለም ያለበት። በደም ክብር ሊሰጣቸው ይገባል። ወልዲያን እየሄድን ሁላችንም መጎብኘት አለብን። ወደ ወልዲያ ሰዎች ሁሉ ስጦታ እየያዙ መሄድ አለባቸው። የፈረሱ ነገሮችን ማቋቋም አለብን። ሌሎችም ክልሎች ላይ ማለት ነው ብዙ ሀብት ያለው እና ዝም ብሎ ሀብት የሚያጠራቅም አለ አይደለ ልክ የሐዋርያት ዘመን ላይ ያላቸውን ሁሉ ሰብስበው አመጡ ከዛ በኋላ ተከፋፈሉ ከመሐከላቸው ችግረኛ የለባቸውም ነበር ነው የሚለው አሁን እኮ ችግረኛ የበዛው ለምንድን ነው የሀብት ክፍፍሉ ሚዛናዊ አይደለም ምናምን ይላሉ አይደል ኢኮኖሚስቶች ግን በቃ አንዳንዴ ችግር አንድ አይነት ሲያደርገን መቆረስ መቻል አለብን ለወገናችን እና የኛ አባት ገድል በቃ በቁም ያሉ የልብ ወለድ ዓለም ጀግና ነው የሚመስሉት ሶ ነገም ደሞ ሌሎች እንደዚህ አይነት ታሪኮችን እየሰማን እንሄዳለን ብዬ ነው ማስበው ደሞ ከዛ በተቃራኒ ደሞ ሚዲያውን ያጨናነቁት የኛ ሰፈር ሰዎች አሉ ሀገር ህዝብ የሚያጽናኑ አሉ ነቢያት ትንቢት መናገር የክርስቶስ የጸጋ ስጦታ ነው የክርስቶስ መንፈስ ራሱ የትንቢት መንፈስ ነው ኦኬ እና መጽሐፍ ቅዱሳዊ ነው መጽሐፍ ቅዱስ ላይ በልሳን የሚናገር ሰው ራሱን ያንጻል ትንቢት የሚናገር ማህበሩን ያንጻል ይላል ለሰው ነው የምትናገረው ጥቅሙ ምንድነው ካልከኝ አንዳንዴ ነገሮች ችግሮች ሲደራረቡ ጸልየ ሆነ ነው አልደርስ ሲል እግዚአብሔር ሩቅ ወይ ደግሞ የሌለም ይመስላቸው ሰዎች አሉ አይደል ለነሱ አሁን በጣም አሪፍ ነው በቃ ትንቢት ልክ ሰው ሲሰማ
እቤቱ ብቻውን ያወራውን ነገር እንዴ እንደዚህ ብለ ነበር ሲባል ኦ እግዚአብሔር ከኛ ጋር ነው ለካ ብሎ በእምነት ያልበሰሉትን ለማጽናት ኢቭን በእምነት የበሰሉትን አንዳንዴ ድጋፍ ምርኩዝ በመትፈልግበት ሰዓት የትንቢት አገልግሎት ሰዎችን እግዚአብሔር ማከላችን ነው ያያየን ነው እየሰማን ነው ተስፋ እየሰጠን ነው የሚል ነገር ለመስጠት ይረዳል እና እኔ ትንቢትን እንደዛ ነው የምረዳው ግን አሁን ሚዲያው ላይ የምሰማው እንጃ ትንሽ ያጠያይቃል ይሄ ከሆነ ስለዚህ ውጤቱ ይሆናል ብለው አይነት የሚናገሩ በጣም ብዙ ነቢያት አሉ ጭራሽ ደግሞ ሐሰትም የሚናገሩ አሉ ያው እነዚህም ከሐሰተኞች ናቸው የሚመደቡትና እንደሱ ብዙ ያስተዋልን ያለ ነው ሰሞኑ ምናልባት ያስተዋልሽ አንቺ ካለ አዎ ምን አለ መሰለ እስቲ ለኔ አጋንንትን ሐሳቡን አንረሳውም ይላል የእግዚአብሔር ቃል ትንቢት ጠቃሚ የሆነ የጸጋ ስጦታ ነው ለሰው ልጆች አስፈልጊ ነው ትንቢትን አትናቁ ሁሉ መርምሩ መልካሙን ያዙ ነው የሚለው አይደል የእግዚአብሔር ቃል አዎ ስለዚህ እንደዚህ አይነት አሁን እየበዙ ያሉ ነገሮች እና ሰዎች ሁሉ ሐሰተኛ ነው ሐሰተኛ የሐሰት ትንቢት የሐሰት ትንቢያ የሚለው ነገር የሞግላት ነገር አለው እና ዘን ፋይናሊ አረ በዚህ ዘመን ደሞ ምን ነብያለና ነው ትንቢት የለም በቃ አራት ነጥብ ብሎ ዲያብሎስ ይሄንን ትልቅ ኦፊስ ሊያዘጋው የሚፈልግ ይመስለኛል እና ምናልባት እንደዛ ሆነን ዋናና እነተኛ ትንቢት ተናጋሪዎች አሁን በጓዳ ብዙ እናቶች አሉ ሴቶች አደባባይ የማይወጡ ለካሜራ ፍጆታ የማይውል አሁን የአባ ኤርሚያስን እኮ ታሪክ ካየነው ነገሩ ስላለፈ ተነገረን እንጂ ይሰሩት የነበረውን ነገር የሚሰሩት ለካሜራ ፍጆታ አልነበረም ይሰው በአምላካቸው ፊት ነው ያንንም ያደርጉት ማነው ከፍት ርባታ አርገው ወተት እንዲ ለተሸገሩ መድረስ ስራ መፍጠር ሰው ወገን መርዳት መደገፍ አይነት ነገር ይፈልጉ ነበር ከየትኛውም የገንዘብ ፍሰት የበለጠ ለሃይማኖት ተቋማት የሚገባ ገንዘብ በጣም ብዙ እንደሆነ የተረጋገጠ ነው ስለዚህ ሁሉም ቤተክርስቲያኖች ሁሉም የእምነት ቦታዎች ከፍተኛ የሆነ በጀት የሚንቀሳቀስባቸው ናቸው ለህብረተሰብ ጥቅም ቢውል ህብረተሰቡ ደህና አይኖርም ችግረኛ አይኖርም አይደል አገልጋዮች ሲባረኩ ጥሩ ኑሮ ሲኖሩ በጣም ነው ደስ የሚለኝ እግዚአብሔርን አገልግለው ጥሩ ኑሮ ቢኖሩ ምን አለ በምድር መቶ ጥፍ ከስደት ጋር በሰማይ የዘላለም ህይወት ሰጣቸዋለሁ ነው ያለው ጌታ እንጂች ስታ ደሃት ሆናላችሁ አላለም ድህነት ራሱ አንዱ ወደ ኃጢአት መግቢያ መንገድ ስለሆነ በድህነት ምክንያት ነው ሰው ብዙ ኃጢአት የሚሰራው ገንዘብ ለማግኘት ሲል የማይሆኑ ፋውሎችን ይሰራል ማለት ነው ለኑሮ አስፈልጊ ስለሆነ ያንን ትልቅ የእግዚአብሔር ጸጋ ግን ለገንዘብ ማግኛ ለዝና እና ይሄ ደግሞ የሚያስጠላይቱ ብር የሚባል ነገር አለ አይደል ወደ እንደሱ ሲዞር ሚዛን ሊሳት ስለሚችል ትልቅ ሰው አይመከርም አጠቃላይ ነው መልእክቱን መለቀው እኔ ሲጀመር ማን መካሪ ያረጋኝ ግን እንዶ ፖዚቲቭሊ ኮንስትራክት የሚያደርግ ከሆነ ብዬ የምናገረው የእውነት ታይቷቸው ትንቢት የሚናገሩ አሉ። የተናገሩት ነገርም ደግሞ በደንብ የሚደርስ የተለያየ አይነት ነቢያት ነበሩ በምድራችን ላይ። እሳት ከሰማይ ይውረድ ብሎ ተቆጥቶ እኮ እሳት ያወረደ ነብይ ያለ አይደለ? እንደገና ደግሞ ለኛስ በዚህ ብንሆን መልካም ነው ብሎ ጴጥሮስ ጌታ ኢየሱስን የማይሆን አይነት ያለ ሰዓቱ ዘው ድንኳን ደኩኖ ያገኘውን ጸጋ ያገኘውን በረከት ለዓለም ሊበራ ያለውን ሞቶ ሊነሳ ያለውን ክርስቶስ እዛው በቃ እንደዚህ ድንኳን ደኩኖ እዚች ጋር ይበቃናል በቃ ኮንፈርት ዞን ሲያገኝ ያለበት ታይም ነበር ጌታ የገሰጸው ማለት ነው እንዲህ አይነት የተለያዩ ነገሮች ከባይብል ውስጥ ምሳሌ ማውጣት እንችላለን የተለያየ አይነት ምሳሌዎች አሉ። በዘመናችን ግን እኛ ምን አይነት ነን? ምንድነው የሚያስፈልገው? መጣብህ ሊቆርጥህ ነው ሊፈልጥህ ነው እንደዚህ ካሎንክ ትሞታለህ እንደዚህ ካሎንክ ትገደላለህ አይነት ነገሮች ትንሽ ያስፈራሉ። ምክንያቱም ብዙ ሞት ሰማን ብዙ ሰቆቃ ሰማን እግዚአብሔር የምህረት አምላክ ነው
ኦፍ ኮርስ የሆነ ሰዓት ላይ እኮ እንሞታለን ሁላችንም። ምድር ላይ የሚቆይ የለም። እና ነቢዩ ጆሲ አሁን ለምሳሌ ሲናገር ሰምቻለሁ። ብዙ ነገሮች የተናገረው ነገር ደርሷል ታውቃለህ። እንደዚህ ቦታ ላይ እንደዚህ አይነት ነገር ይከሰታል ብሎ በተለይ ካለው የናሽናል ፊሊንግ የለም ለሀገር ካለው ትልቅ ስሜት የተነሳ በአሜሪካ እንደዚህ የተለያዩ ቦታዎች ላይ የኢትዮጵያን እንትን በምትጎዳበት ሰዓት ላይ የተናገራቸው ነገሮች ደርሰዋል። የሆነ ሰዓት ላይም እንደዚህ አይነት ነገሮች ብቻ ተናግሮ የደረሰ ትንቢቶች አሉ። አሁን ግን በጣም ወደፊት እየወጣ ሲመጣ እኔ በጣም አንዴ እሱን ልጅ ማደንቀው በምንደው ልንገርህ፣ ደውሎ ይሰድበዋል የሆነ ሰው። በጣም በፍቅር ነበር መልስ የሚሰጠው እሱ እየሰደበው፣ እሱ በፍቅር ነበር የሚሰጠው። ከዛ መጨረሻ ላይ ልጁን ተወና ስድብ ሁሉ አለቃለሁ አይደለ፣ እንዲሳደብ ያደረገውን አጋንንት መገሰጽ ጀመረ። ከዛ ትንቢት መናገር ጀመረ። ትንቢት ሲነግረው በጣም የእውነት ነው የነገረው ነገር እና ደነገጠ ልጁ። ቅድም ሲሳደብ የነበረ አይመስልም። እዛው ጌታን ተቀበለ ማለት ነው። እንዲህ አይነት የሚገርም አሁን ትምህርት አግኝቻለሁ። ለምን አንዳንዴ ሲያናድዱኝ በቃ ይህ ነው መልስ ትመላለሳለህ፣ ሰው ነኛ። ግን ለካ መልስ መመላለስ ያው በፍቅር ሰው ማቃናት ነው የሚሻለው። የሀገራችን ነገር ላይ ደግሞ አሜሪካን በምታደርሰው ነገር እየተናደደ ይናገር ነበረ። እኔ የደረሱ ትንቢቶች አሉ። አሁን ግን የሚሞቱ ነቢያት አሉ፣ የሚሞቱ ዘማሪዎች አሉ፣ የሚሞቱ አገልጋዮች አሉ። እግዚአብሔርን ያስከፉ እንደዚህ አይነት መልእክቶችን በጣም መናገር ጀምሯል። ከዛ ደግሞ በአዘር ሳይድ ደግሞ ቢኒ ደግሞ በጣም ቢኒያም ዋለ ፓስተርና ዘማሪ የሰማችሁትንም ያልሰማችሁትንም መልእክት አትናገሩ አለ። ለሁለቱ ደግሞ እሱ መልስ ሲሰጥ አየው። መቼም ካየው ዝም ማለት አልችልም። እና ሁለቱም ወንድሞቼ ናቸው። እንዲህ አይነት የአደባባይ ንግግሮች መጨረሻቸው ጥሩ አይመጣም። መቻቻል፣ መዋደድ፣ መተጋገስ አለብን። እነዚህ ሰዎች ሁለቱም ዩቲዩብ ላይ ከሚያወጡት ተደዋውለው መነጋገር ይችላሉ አይደለ? እንደዛ ባይሆን ጥሩ ነው። ግን ደግሞ ሌላ ጆሲ ላይ የምናገረው ነገር ስለሚናደድ በቃ እንደዚያ የፍርድ ንግግሮችን ሰማለሁ። በፍርድ ከተሄደ ማናችንም አንተርፍም እኮ። የታየበት ኃጢአቱ አለ፣ ያልታየበት አለ። ግን ሁላችንም ኃጢአተኛ ነን። ሁላችንም በአንድነት የማንጠቅም ሆነናል። ከራሳችን ጽድቅ የለንም። ጽድቃችን ክርስቶስ ነው። በክርስቶስ የሆኑት አሁን ኩነኔ የለባቸውም ስለሚል ራሳችን እንደ ጻድቅ የምናየው ሁል ቀን ከራሳችን አሪፍነት የተነሳ ሳይሆን ከክርስቶስ መሐሪነት የተነሳ ነው። ስለዚህ ጌታ ደግሞ ያውቃል፣ በጣም ኃጢአተኞች ሳለን የወደደን። ከእኛ ምንም ጥሩ ነገር አይቶ አይደለም የወደደን፣ ይቅር ያለን፣ ያጸደቀን። ስለዚህ አሁንም እኛ ስንፎርሽ ቢያይ ይቅር ይንላል እንጂ ከእኛ ምንም አሪፍ ነገር ጠብቆ ስላልሆነ የራሱ ያደረገን። አሁን ደግሞ አሪፍ ነገር ስትሰሩ አላየኋችሁም ብሎ በቃ ጅራፍ ይዞ ሲቀጣ ሲገድል ምናምን የሚውል አይመስለኝም። እና ትንሽ ወንጌል የምስራች ነው፣ ወንጌል ብርሃን ነው። ወደ እንደዚህ አይነት አስተምሮቶች ብሄድ ይህን የመሰለ ጸጋ ይዞ ለሰዎች መልስ ሲሰጥ እየተናደደ እንደዚህ የፍርድ ንግግር በሚናገር ሰዓት ገና እናት የሶሻል ሚዲያ ላይ ራስህን ኤክስፖዝ ያደረግ ሰው ገና የማይሳደብ ቀንድ የማያስበቅል የለም። ማአት ስድብ ተሸክመን እኛ ጣል እያደረግን ነው ወደፊት ሄድ ነው የተሰቀለልንን ክርስቶስን እያየን ክርስቶስ ቢሆን ምን ያደርጋል ነው አሁን የምለው። የሆነ ነገር ሲያጋጥመኝ እንደውም አንድ መጽሐፍ ላይ ምን አነበብኩኝ እንደዚህ የሆነ አፍሪካ ሀገር ውስጥ ነው ይሞታሉ እያለ ይናገራል። ከዛ ቢያይ ቢያይ አይሞቱም። መጨረሻ ላይ እሱ እየሄደ ይገላቸው ጀመረ የሆነ ብሎ እንትን ኮሜዲያን መድረክ ላይ ወጥቶ አፍሪካ ሀገር ውስጥ ነው። ይሄ እንደ ቀላል ማየት የለብህም። አንዳንዴ ሰዎች አዘር ሳይድም ሊያዩት ይችላሉ አይደል? እግዚአብሔር ሊገለው ነው ከሌን የሚል መልእክት ከመጣልህ ያለ እድሜው ከሆነ ምንም ጥያቄ የለው መቅሰፍት ስለሆነ እግዚአብሔር ይቅር በለው። ወንድሜ ተሳስቷል፣ ወንድሜ አጥፍቷል፣
መሞት ግን አይገባው እባክህ ሁለተኛ እድል ስጠው ብለን መጸለይን ያለብን። ከዚህ በፊትም አንድ ዘማሪ ያቅ ነበር በቃ እግዚአብሔርን እነከሌ ያስቸገሩት ስለሆነ በቅርቡ ይሰበሰቧታል ይላል። ቲ ምን አይነት መንፈስ ነው ያላችሁ ይላል ጌታ። ማለት በሰው መሞት በሰው መሰብሰብ የሻይን የሚያደርግ ወንጌል አለ እንዴ? አለ እንዴ? የለም። ስለዚህ سنናደድ ብንል ሰዎች እስኪሞቱ ድረስ መመኘት የለብንም። honestly speaking ግን ያሁን ለሀገሬ ጠላት የሆኑ ሰዎች በቃ ጠላት በፊት ወንድም ነበር ምንለው አይደል? ግን ደግሞ በቃ የሆነ ሰዓት ላይ ጠላት ትላለ። ልክ ቀይላ አቤል ጠላት እንደሆነ የወንድና የወንድምና ማች ታሪክ ሁሉ ግዜ ለምን እንደሆነ አላቀም ጠላት ነው። ዮሴፍንም የሸጡት ወንድሞቹ ናቸው። ዳዊትም በወንድሞቹ ዘንድ ነበር እንደዛ የሚተቸው ብዙ ነገር የሚባለው። ሶ ይሄ እንግዲህ ከሰው ልጅ አፈጣጠር ጀምሮ የመጣብን ጣጣ ስለሆነ ወንድሞች በደም መቻቻል አለባቸው። እኛ ጋር ሲደርስ የክፋትን ዘር ማቆም አለብን። ክብሪት ጫካ ሙሉ ሊያቃጥል ይችላል። ክብሪት ለኩሰ ደግሞ ምግብ ልታበስልበት ይችላል። እግዚአብሔር የሰጠን የጸጋ ስጦታ የታመመን ልናደንበት የተጣመመን ልናቀናበት እየቻልን የፍርድ ቃላትን በመናገር ግን ሰዎች ወደ ክርስቶስ እንዳይመጡ እንዲሞቱ ወይም ደሞ እንዲጠፉ የሚያደርግ ነገር ምንናገር ከሆነ አስቸጋሪ ነገር ነው። ያስፈራል ያስፈራል። ስለዚህ ወደ ፍቅር ብንመጣ ጥሩ ነው። ምክንያቱም ሰከንድ ዋር እንደዛ የምሰለኝ መጣ የሃይማኖት ፍጭት የሃይማኖት ጦርነት ነገር የሚመስል የለም። በበቂ ነገር ደክሞናል። በቃ እንደዚህ ኃይለ ቃል መነጋገር ራሱ ስልችት ድክም ነው ያለኝ እኔ በበኩሌ። እና ትንሽ በቃ ይወጣል የምናገራቸው ነገሮች ላይ ብንጠነቀቅ ጥሩ ነው ላለው ምን ይመስላል? በተለይ የቤተ እምነት ጉዳዮች እዛው ቤተ እምነት ውስጥ ማለቅ ቢችሉ የተለያየ ቤተ እምነት ውስጥ የተፈጠሩ ችግሮችን በአደባባይ ማውጣት ባንችል ሜቢ ወደ ሌላኛው ሐሳብ እንግባና እስቲ ዛሬ ቀደም የተወሰነ ስለ ትራውማ ያወራን ነበር። ብዙ ሰዎች በዚህ በጦርነት ጉዳይ የተጎዱ ሰዎች አሉ ሳይኮሎጂካሊ እናም ነገርና ተስፋ ደግሞ የሰውን ህይወት ይከተላል። ስለዚህ እስቲ በጎ በጎ ነገር እናወራና ስለ ኢትዮጵያ ቀጣይ ነገር ምንድነው የሚታይሽ አንቺ? አዎ አሁን እንግዲህ ከፊታችን ለገና 1 ሚሊዮን ኢትዮጵያውያን ወደ ሀገር ውስጥ ይግቡ እየተባለ ነው። እነሱ ብቻ ሳይሆን ኢትዮጵያን የሚወዱ አፍሪካውያን እንዲገቡ ኢትዮጵያን ወዳጆች እንዲገቡ እየተባለ ነው። እና እንደ አሪፍ አጋጣሚ ያን ነገር መጠቀም ብቻል። ያው ኖርማሊ ገና ይባላል እንጂ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ነው። ስለዚህ ልደቱን እንደ አዲስ አብረን ሴሌብሬት እንድናደርገው ያን የሚመጣ ሰው እንዴት ነው የምንቀበለው? የሚመጡት ሰዎችስ ምን ኤክስፔክት አድርገው ነው የሚመጡት? ደስ ይላል ወደ ሀገር ቤት። አየህ ከዚህ በፊት የነበረውን ትረካ የሚቀየር ነገር ነው። ጦርነት መጣ ሲባል ሀብታሙ ምናምን ሻንጣውን አዘጋጅቶ ልጆቹን ይዞ እልም ነበር አይደል? ግን አሁን በጣም ደስ ይላል። ሪል የሆነ የእናትና የልጅ ግንኙነት አይተሃል? የሚመጡት ምቾት ወደምትሰጣቸው ሀገር አይደለም። ምቾታቸውን ጥለው በጦርነት ድግግ ወዳለች ሀገራቸው በጦርነት በቃ የተጎዱ ወንድሞቻቸው ሊጠይቁ ልክ የታመመ ሰው ሊጠይቁ እንደመጡ ኢትዮጵያ ታማለች እና የምትመጡት የታመመችዋን ኢትዮጵያ ልጠይቁ ነው። ቁስሏን ልታሽሩላት ቁስሏን ልጠግኑላት እና አለም ይባል የተሻለ ያላችሁትን ነገር ሁሉ ይዛችሁ ነው የተሻለ ሐሳብ የተሻለ ፍቅር የተሻለ መዋደድ። እኛም ደግሞ እዚ በጥም በስፋት በህትና ወንድም ስሜት በደንብ አድርገን ጥሩ አይነት አቀባበል ልናደርግላችሁ ይገባል። ከዛ እዚ ጋር ብቻ አይቆም ምን እንደምታየል እንግዲህ ገና ላይ በቃ በስነ ስርዓት የጌታችን የመድኃኒታችንን ልደት በደንብ እናከብራለን።
ደስተኞች እንሆናለን። ከዛ ጥር ላይ የሆነች ነገር ልትኖር ትችላለች። ከዛ በኋላ ዝናው ይመጣል፣ ጥር ጋርጎ ይወስደዋል። ከየካቲት በኋላ ኢትዮጵያ ያው አባቶችም እንደተናገሩት ወደ ትክክለኛ ስኬቷ ወደ ከፍታዋ መመኘት መፍትሄ ነው። ደግሞ እግዚአብሔር ካፌ ቃል ጋር ይሰራል። ስለዚህ አምነዋለሁ፣ ያመንኩትን አውቀዋለሁ። እንደዚህ አይነት ነገር ይቀጥላል ብዬ ነው የማስበው። በቃ ይሄ በሰሜን ሳይድ ያሉትም ሰዎች እግዚአብሔር መንፈስ ቅዱስ ልባቸውን ያክመዋል። ማናችንም በእግዚአብሔር ፊት ስንቆም ይዘን የምንቆመው ጽድቅ የለም። አሁን ይሄ ኃጢአት ይሄ ኃጢአት ይቅር ይባላል እንዴት ማለት ሰው የሚለው ጌታ ኢየሱስ ግን እኮ ሲሰቅሉት፣ እሾህ አክሊል ሲያጠልቁለት፣ ሲያዋርዱት መዋረድን ሰው እንዴት እንደሚጠላስ በኢየሱስ ስም ሰው ፊት እኮ ነው የተዋረደው። እርቃኑን እኮ ነው የተሰቀለው። ለማ ሲል ለእኛ ሲል እስቲ ትንቢት ተናገር። እንደዚህ እየተባለ እኮ ነው የተተፋበት። ማለት የመዋረዱን ጥግ ሳስበው አምላካዊ ተአምራዊ ኃይሉን ተጠቅሞ ግልብጥብጥ አላረጋቸው። እንደውም የአንዳንድ እምነት ተከታዮች አምላክ ቢሆን ጌታ ቢሆን እንደዛ ዝም ይላል ነው ያሉት። በሰውኛ አስበውት እሱ ግን በቃ ከመስቀል በኋላ ያለችው ነገር ነው የሚታየው። ከእሱ ትንሣኤ ጋር እኛ አብረን የምንነሳው እኛ አብረን ከፍ የምንለው ነገር ነው የታየው። ዳትስ ዋይ ያደረገው ነገር ምንድን ነው? ታገሰ፣ ሰዎቹን ተዋቸው እና እነሱን ያን ነገር ያስደረጋቸውን መንፈስ አየው። ለአባቱም ብሎ ጸለየ ለአምላኩ። የሚሰሩትን አያውቁም እና ይቅር በላቸው። እኔ ክርስትናዬ የሚጀምረው እዚህ ጋር ነው፣ የሚያልቀውም እዚህ ጋር ነው። አይገርምም? ክርስትና ከልጅነት ጀምሮ ሲገባኝ ይሄ ነው የገባኝ። በጣም እናደድና የሆነ ሰው በቃ እንዲያረጉኝ እንዲያረጉኝ መጥቼ አልቅሼ ለእናቴ እነግራታለሁ፣ ለእህቶቼ እነግራቸዋለሁ። በቃ ከዛ በማግስቱ እርስ ታርጌው ከዛ ሰው ጋር ፍቅር ነኝ። እነሱ እንዲጠሉት ካረኩ በኋላ አስበዋል። ለምን? ትኩሱን ስሜቴ ነው መጥቼ ነገርኳቸው። ልጄን እንደዚህ ያሰቃየ ሰው ብላ እናቴ ወይ ወንድሜ እህቶቼ እንደዛ እንዲያስቡ አደርጋለሁ። እኔ እርግፍ አድርጌ ትቼው ፍቅር ነኝ ከዛ ሰው ጋር ረስቼው። እና አንዳንዴ ይሄን ባህሪህን ክርስቶስ እኔን ምሰሉ ስላለ ይሄ ባህሪህን ጌታም ሊሰጥህ ይችላል። ኦፍኮርስ እሱ ሲሰጥህ ነው የሚኖርህ። እና በሰሜንም ሳይድ ያለው የእግዚአብሔር የወንጌል ስራ በስነ ስርዓት እኔ ዛሬ አሁን እያወራሁ ያለሁት እንደ አንድ ክርስቲያን ነው። ባይዘይ የሌላ እምነት ተከታዮች አም ሶሪ፣ የማይስማማችሁ ሀሳብ ላይ አሳልፉት ወይም ደግሞ ሌላ ቪዲዮ ስሰራ ተመልከቱ። ግን እንደ አንድ ክርስቲያን እኔ ቀምሼው የጣፈጠኝን ህይወት ነው የምናገረው። ሰው ቂም፣ በቀል፣ ቁርሾ ከአባቱ ገዳይ ጋር ሰው ይታረቃል የሚል እኮ ተረትና ምሳሌ አለን። ያ ሁሉ መሆን የሚችለው በፍቅር ነው። መቼ ግን ታይሚንግ አለው። በዛው በተጎዳ ሰዓት አይደለም፣ በዛው በቆሰልክ ሰዓት አይደለም። ይወጣልሃል ግን የሆነ ሰዓት ላይ ሲወጣልህ ምን ብርቅ አለ? እሱ የሰራብኝም በደል እኔም ሰርቼበታለሁ። ማንም ንጹህ እጅ ያለው የለም። ሁላችንም አይደለ አንድ አይነት ነን። ሽጉጥ ይዘን ባንተኩስ አታኩሰናል። ስለዚህ ሁላችንም እጃችን ላይ ደም አለ። በሀሳብ ኃጢአትን ሰርተናል። ከዚህ ሁሉ ነገር የሚያጥበን ግን ምንድን ነው? ምህረት፣ ሰላም፣ ይቅርታ። የእግዚአብሔር ተአምራዊ ኃይል ደግሞ በኢትዮጵያ ላይ ይመጣል። የህዝብ ልብ ይታከማል። መንግስት ወደ ቀልቡ ይመለሳል። ምክንያቱም የነገስታት ልብ በእግዚአብሔር እጅ ነው፣ እሱ ወደ ፈለገ ያዘነብለዋል ስለሚል አሁን መንግስት ፋውል እየሰራ ነበር በፊት የሚያስቸግረን አይደል? እግዚአብሔር ቀልብና ልቦና ይስጣቸው። ዘመንና ጊዜ የተሰጣቸው ሰዎች ትልቅ ሀገር ተሰጥቷቸው ስለ መንደር ማውራት ያቆማሉ። ኦፍኮርስ አቁመዋል። አሁን ወደ ሀገር ወደ አህጉር ከፍ እያለ ነው ሀሳባችን እና እንደዛ ነው። እና እኛም ወደ ትረካችን፣ ወደ ሮማንቲክ ኮሜዲያችን፣ ወደ ድራማችን፣ ወደ ሙያችን እንመለሳለን።
ቆንጆ ቆንጆ ልቦለዶችን መጻፍን ጀምራለን። ትረካዎችን ማቅረብ ለልጆች መጻፍ አይሻልም? ሁላችንም ወደ የስራችን አሁንሉ ነገር ወደ ጦር ግንባር አለ ነበር። ያው መታኮስ ከመጀመሩ በፊት ራሱ እኮ ወታደር ከሆነ ከሙያችን ወተን ካደርንኛ እኮ ቆየን ወታደር ከሆነ ተፋተን። አሁን ወደ ሙያችን እንመለሳለን። ዘቆንጆ ቆንጆ ፊልም ፕሮዲውስ እናረጋለን ቢያስባለው ዓለም ነው። ያ ደሞ ባይ ዘ ወይ በዛ አጋጣሚ በጣም አሪፍ አሪፍ ስቶሪዎች አሉ ሻል ተሰሩ። ዋው በጣም እና አይ ዊሽ ደሞ እነሱ ፊልም ሆነው ባያቸው ወደዛ ደሞ ብትመለሽ አይ ዊሽ። እኔም ሳልሆን ብዙ አናቂዎችም እንደዛ እንደሚያስቡ አውቃለሁ። ነፍሴ ራሱ አሁን እንደዛ እየጨቀጨቀች ነው። በቃ እነዛ ግጥሞቼ የተከመሩት ግጥሞቼ ትረካዎቼ you know የተሰጠኝ ነገር መጨረሻ ይሆት ግብሽ ምንድነው ካልከኝ እኔ እግዚአብሔርን ሳገለግል ኖሪ መሞት በቃ አስቴር ምመኝላት የሆነ ነገር የለም። በጣም ደስ ይላል ከጌታ ጋር መኖር በጣም ሶ ይሄንን እሱ ሼር ያደረገኝ የፍቅር መንገድ የሰላምና በቃ ደስ የሚሉ ሐሳቦች ብርሃናማ ሐሳቦችን ከፈለኩ በግጥም በትረካ በፊልም በድራማ ያደረኩኝ መስጠት እና ይሄ አስቴር የተናገረችው ንግግር ምናምን ሀሌታ ላይ ቀርባ እንደዚህ ምናምኖች ነገር ደግሞ ይቀርና ወደዛ ወደ ዋናው ጣቢያ እንመለሳለን ማለት ነው። ሰላምና ፍቅር ሲመጣ ይመስላል። ያ አይ ዊሽ እኔም እንደዛ ናፍቃለሁ። ለዛሬ ቢበቃን ምን ይመስልሻል? በጣም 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 ይብቃል። መልካም ጊዜ ለሁላችንም። ሰላምና ፍቅር ይስጠን። እና አስካውና አብራችሁን ስለቆያችሁ ስለተከታተላችሁን ሐሳብ ስለምትሰጡን ከልብና መሰግናለን። የምትሳደቡ ግን በተለይ ፌስቡክ ላይ ገና አንድ ነገር ስጽፍ የምትሳደቡ የዋ በጣም ነው ሞዳችሁ።